በራሃይል ተብሎ በሚጠራው አካባቢ አፋር ጸጣይል ከፍተኛ ድል ተቀዳጅቷል ብሏል የመረጃ ምንጮቻችን። ህዋት በከፍተኛ ደረጃ ኃይል ያሰባሰበና ሊወጋን እየተዘጋጀ ነው ብሏል የአማራ ክልል መንግስት። ቦታዎችንም ይፋ አድርጓል። ዛሬ የመጡ ደግሞ ከ300 ታጣቂዎች ውስጥ 7 ብቻ ናቸው በህይወት ያመለጡት። የማይሃንስ የከሚባለው ወደ ማይጋባ ወይ ወደ ቆራሪት 5 መልፎችን ተኩሰው ነበርና ለዛ በተሰጣ ጸፋ ሰው የሚገኘው ሁልጊዜም የሚጠቅሰው ዜጎች ከኢትዮጵያ እንዲወጡ የሚል ማሳሰቢያ በሚጽፍበት ጊዜ ሁሉ ያስቸኮ የግዚያዋጅ ለነቻ ሀገሪቱ ሚል ነው ያነሰው የነበረው። ወደ በሁለት አቅጣጫ ነው ወደ ወልቃይት ከትግራይ ኃይል እያስጠጉ ያሉት የሚል ነገር ነው የደረሰን። አንዱ ይሄ በሽራሮ ትዙ 23 መሳሪያዎችን እዚህ አሞራ ስፍራ የሚባለው ትምህርት ቤት ውስጥ ወይም ደግሞ ይህ እንደምለው በፓርቲ ደረጃም ያልተመዘገበ ነው ቲፒኤልኤፍ፣ በመንግስት ደረጃም ደግሞ እውቅና ተነፍጎት በሽብር የተፈረጀ ነው። ስለዚህ ህወሓት የሚያወጣው ህግ እና ቆቦ ከተማ አካባቢ የሚሸጠው ነዳጅ ከዚህ አንጻር ትኩረት ሊደረግ ይገባል። እነማን ናቸው የሚገዙት፣ ለምን ዓላማ ነው የሚለው ማለት ነው። ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። መረጃዎችን ይዘናል። መረጃዎቻችንን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናዬ እንጋብዛችኋለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው፣ አብራችሁን ቆዩ። በለጠ እንደምን አለ? ምን አዲስ ነገር አለ? በተለይ አፋር አካባቢ ከነበረው አንጻር ለውጦች አሉ ይመስላልና እሱንና ሌሎችን መረጃዎች ለተመልካቾቻችን አድርሰልን። መልካም በላይ አመሰግናለሁ። አፋር አካባቢም አዳርቃይ እንዲሁ ወደ ወልቃይትና ራያ አካባቢ መረጃዎችን ይዣለሁ። መጀመሪያ ራያ አካባቢ ያለውን መረጃ ማቅረብ ጀምራለሁ። በራያ አካባቢ አዲስ የታጣቂ ስምሪታቸውና የመሳሪያ እንዲሁ ቦታ እያያዛቸው መረጃ ደርሶናል። እሱን እናቀርባለን። ይሄ አሞራ ስፍራ ወይም ደግሞ ስፍራ አሞራ ተብሎ የሚጠራው አካባቢ ላይ ይሄ ከአየር ማረፊያ ወደ መረዋ የሚወስደው ራያ አካባቢ ማታ በምሽቱ አላማጣ አቅርብ የሆነ 2023 መሳሪያዎችን እዚህ አሞራ ስፍራ የሚባለው ትምህርት ቤት ውስጥ ወይም ደግሞ ስፍራ አሞራ ተብሎ የሚጠራው ትምህርት ቤት ውስጥ ማታ አስጠግተዋል ተብሏል። 2023 ማለት ነው። ሌላ ዘው አላማጣ ላይ እድገት ፋና የሚባለው ትምህርት ቤት ላይ ማታ ከመሸ ከትግራይ በርካታ ታጣቂ አምጥተው አስፍረዋል የሚል መረጃ ደርሷል። በዚሁ አኩል በራማ እና በቢሶበራ አካባቢም አልፎ አልፎ አሁንም የተኩስ ድምጽ የሚሰማ መሆኑን ነው እየሰማ ነው። ሌላው በዛ በራያ በኩል ይሄ አሁንም ከዋልካ እስከ ዋጃ ጉበና መንደር እስከ ቀስማ ድረስ ያለው አሁንም ኃይላቸው ባለበት ነው። ይሄ የጥሙጋ ያለውን ኃይላቸውን ደግሞ ልክ እንደ መሳሪያ ወደ ቢሶበር ነው ወደ መረዋ አቅጣጫ በሁለት አቅጣጫ ማታ ስምሪት መስጠታቸውንና ማንቀሳቀሳቸውን ሰምተናል። ከዛ ውጭ እንግዲህ ራያ አካባቢ አሁንም ትኩረት ሊሰጠው የሚገባው ምንድን ነው? ጎደራና አሮርሻ የሚባሉ አካባቢዎች ላይ ያሉ የገጠር ወጣቶችን ቆቦ ሄዳችሁ ነዳጅ ቀድታችሁልን ይዛችሁልን በጀሪካ ይነዛችሁ ነው እያሉ እያስገደዱ አንድ ወይ ክፍያ እንከፍላችኋለን ካልሆነም በግዴታም ቢሆን ታደርጋላችሁ እያሉ ነው። እና ቆቦ ከተማ አካባቢ የሚሸጠው ነዳጅ ከዚህ አንጻር ትኩረት ሊደረግ ይገባል። እነማን ናቸው የሚገዙት? ለምን ዓላማ ነው የሚለው ማለት ነው። ከዚህ ወደ አዳርቃይ ነው የሚሄደው በላይ አዳርቃይ አካባቢ አሁን የታጣቂዎቹ የጉዞ አቅጣጫዎች ሊሆኑ ያሏቸውን የመረጃ ምንጮቻችን ገምተው ነግረውናል። እንደ ውለታዊ እንቅስቃሴያቸው እያዩ ነው። ከአዋዛ ወደ ጃናሞራ አቅጣጫ የሚወስድ የእግር መንገድ ላይ በዛ አካባቢ ፍላጎት አላቸው ብለውናል። ደጋሮ ከሚባለው ቀበሌ ወደ በርማርያም ወደ ዋናው መንገድ ማለት ነው ወደ ዛሬም አቅጣጫ ነው፣ ወደዚህም ፍላጎት አላቸው ብለውናል። ከአርማ ደጋ ወደ ስውር ቁስቋም ወንድ ጋሬጣው ተብሎ ወደሚጠራው አቅጣጫም የመንቀሳቀስ ፍላጎት አላቸው ብለውናል። የማይዳ ጉሲት ተብሎ የሚጠራው አካባቢ ወደ ዋልድባ በኩል የመሄድ ፍላጎት አላቸው ብለውናል። እንግዲህ እነዚህ ወረራና ጥቃት ሊያደርጉባቸው የሚችሉ አቅጣጫዎች እንደሆኑ የመረጃ ምንጮቻችን የገመቱት። ዛሬም እንደወትሮ ይሄ ከሽሬ አቅጣጫ ወደ ማይጠምሪ ሌሊቱን ታጣቂ እያስገቡ ነው ብለዋል የመረጃ ምንጮቻችን። በዚሁም ትይዩ ከሆነው አካባቢ ይሄ ከጽንብላ ወይም ደግሞ ደብረ አባይ ተብሎ ከሚጠራው አካባቢ ይሄ ተከዜ ማዶ ያለ የትግራይ አካባቢ ያለ ነው። ከዚህ አካባቢ
ተከዘን ተሻግሮ ይሄ ባሳሊዮስ ተብሎ ወደሚጠራው የገዳሙ አካባቢም ታጣቂ ሊያስገቡ ይችላሉ። በዛ በኩልም መረጃዎች አሉ ላለ መረጃ ምንጮቻችን። በዚሁ ወደ ወልቃይት ትይዩ ከሆኑ ታካቢዎችም አሁንም በደም ትኩረት እንዲሰጠው ነው መረጃ ምንጮቻችን የጠቆሙት። ወደ በሁለት አቅጣጫ ነው ወደ ወልቃይት ከትግራይ ኃይል ያስጠጉ ያሉት የሚል ነገር ነው ደረሰን። አንዱ ይሄ በሽራሮ ወደ ሆመራ ባለው ትይዩ ሲሆን፣ ሁለተኛው ይሄ ከደደቢት ትይዩ ባለው ወደ ላይኛው ይሄ ማይጋባና ወደ አድረመጥ አቅጣጫ ያለው ነው። እንግዲህ ወደ ማይጋባ እና ቆራሪት ተብሎ የሚጠራው የወልቃይት ደጋማው ክፍል ላይ ከማይሃንሴ እና ሳድጋባ ወይም ጸበል ተብሎ ከሚጠራው አካባቢ ነው ኃይል ሊያንቀሳቅሱ ይችላሉ ያሉት። በሽራሮ አቅጣጫ ግን ያው በታችኛው በኩል ነው ይሄ ይታወቃል። በሱ አካባቢም ጥንቃቄ ያስፈልገዋል ብለዋል። በተለይ ይሄ ማይሃንሴ፣ ሳድጋባ፣ ጸበል የሚባሉት እነዚህ በእነዚህ አቅጣጫዎች ከሽሬ ጀምሮ ያለው እንግዲህ ከሽሬ ወደ ሊማሊሞ የሚወስደው በማይጸብሪ አንዱ ዋናው መንገድ ነው። ከሽሬ ደግሞ ወደ ወልቃይትና ወደ አድረመጥ ወይም ደግሞ ወደ ወፋርግፍ የሚወስድ አለ። ይሄ በማይጋባ በኩል እሱን ነው አሁን ከፍተኛ ኃይል እያስጠጉ ነው የተባለው። እንግዲህ ከሱዳን የሚያለው በተደጋጋሚ በበረከት አቅጣጫ ዛሬም እንቅስቃሴ መኖሩን ነው በትኩረት መረጃውን ደርስ የፈለጉት የመረጃ ምንጮቻችን። እነዚሁ ነው በላይ ከዚህ ከማይጋባ አካባቢ ባለፈው ከአምስት ቀን በፊት አምስት መድፎችን ተኩሰው ነበረ። ከዚህ ወደ ማይሃንሴ ከሚባለው ወደ ማይጋባ ወይም ወደ ቆራሪት አምስት መድፎችን ተኩሰው ነበር እና ለዛ በተሰጠ አጸፋ እዚህ ደደቢት አካባቢ በተሰጠው አጸፋ ብዙ እስረኞች ታስረው ነበረ በፊት ማለት ነው፣ ህወሓት አግቶ የወሰዳቸው እና በዚህ ምክንያት እዛ አካባቢ ድብደባ ሲደረግ እስረኞች አምልጠው መጥተዋል። በተለይ ወልቃይት ተወላጅ የሆኑ እስረኞች ወደ አምስት የሚሆኑ ለረጅም ጊዜ 15 ዓመት 21 ዓመት የተፈረደባቸው እስረኛ ሲያዘዋውሩ ከመቀሌ ወደዛ ደደቢት አካባቢ ወስዶ ያስቀመጧቸው ናቸው እና አምልጠው መጥተዋል እነሱ እና አሁን የዛ አካባቢ ያለውን ነገርም ያው ለሚመለከተው አካል ሪፖርት ማድረጋቸውን ነው እየሰማ ነው። ያው ደደቢት በመድፍ እርቀት ውስጥ የገባ ቦታ ነው ይሄ ከማይጋባ ሲታይ እና ከሱ ከፍ ብሎ እስ ማይሃንሴ እስከ ሳድጋባ ድረስ እና እስከ ሽሬ ድረስ ነው። በተለይ ሽሬ ከተማ ዙሪያ ነው አሁን ኃይል እያከማቸው ያሉት ከትግራይ የሚያመጡትን በብዛት አፋፍ ላይ ስለሆነ ይህን እያደረጉ ያሉት ምንድን ነው ወደ ታች ጠጋ ባሉ ቁጥር እንትን የከባድ መሳሪያ እርቀት ውስጥ እንዳንገባ በሚል ምክንያት ነው ይላሉ። እንግዲህ ደደቢት ከሁለት አቅጣጫ በእንትን ውስጥ ነው ያለው፣ ያው መሬቱ አስቸጋሪ ቢሆንም ብለዋል የመረጃ ምንጮቻችን ማለት ነው። ከዚህ እንግዲህ ወደ አፋር ነው የምንሄደው። በላይ አንተ በመግቢያ እንዳልከው እንግዲህ አፋር አካባቢ አሁን በተለይ በሶስቱ ግንባሮች መልካም የሚባል ዜና ነው የተሰማው። በረሃይሌ ተብሎ በሚጠራው አካባቢ አፋር የጸጥታ ኃይል ከፍተኛ ድል ተቀዳጅቷል ብለዋል የመረጃ ምንጮቻችን። በዚህ በኩል አስደአ ተብሎ የሚጠራው ቦታ ላይ 650 የህወሓት ታጣቂዎች ከጥቅም ውጭ ተደርገዋል ብለዋል የአፋር የመረጃ ምንጮቻችን። በዚሁም እንደገና ዛሬ የመጡ ደግሞ ከ300 ታጣቂዎች ውስጥ ሰባት ብቻ ናቸው በህይወት ያመለጡት ብለዋል። በድምሩ በዚህ በበረሃይሌ ግንባር 50 የሚሆኑ ምንጮቻችን እየጠቆሙ በዚህ ምክንያት 6 ድሽቃ፣ 4 ሞርታር እና በርካታ ክላሽና ተተኳሾችን ጭምር መማረካቸውን ነው እየነገሩን የአፋር የመረጃ ምንጮቻችን። እንግዲህ መጋሌ እና በረሃይሌ በኩል ያለው ሁኔታ እየተሻሻለ ነው። የአፋር ልዩ ኃይል እንግዲህ አካባቢው መልሶ እያስመለሰ ነው። በመጋሌ በኩል ግን መደበኛ ኃይል የኢትዮጵያ መከላከያ ሰራዊት በዛ በኩል መከላከያ ወደ መጋሌ ከአፋር ጸጥታ ኃይል ጋር ተቀላቅሎ ወደዛ እንቅስቃሴ እያደረገ ነው። በዛ በኩል ያለው ሽፋን መከላከያ ደርሶልናል እናመሰግናለን ብለዋል። አሁንም ግን የአባላ ጉዳይ ግን አሁንም የበለጠ ትኩረት ያስፈልገዋል ብለዋል። በዚህ ግንባርም ያው እንደ ድል ባይወሰድም ከአባል አልፎ ኤረብቲ ተብሎ የሚጠራው ቦታ ደርሶ ነበረ የህወሓት ኃይል።
ሲቪሊያንን ወይም ያልታጠቁ ሰዎችን የጎዳበትና የተፈናቃዮች ካባላ የተፈናቃዮች ያሉባት ቦታ ነች። ኤረብት ተብሎ የሚጠራውን ቦታ ዛሬ ከሰዓት በኋላ የአፋር ልዩ ኃይል ማስለቀቁንና ምናልባት በዚህ ግስጋሴ አባላንም መልሶ የመቆጣጠር እድል ሊኖረው እንደሚችል ተገልጿል። በአጠቃላይ ግን ጥሩ የሚባል ቢሆን ደግሞ ሌላ ግንባሮችም ተፈጥረዋል። በተለይ ይሄ ኮነባ ተብሎ የሚጠራ አካባቢ ይሄ ከሰርዳሉ ባለው አካባቢ የሚገኝ ቦታ ነው። በዚህ ግንባር አዲስ ከሰዓት በኋላ አዲስ ተኩስ ተከፍቷል። በዚህ አካባቢም እንግዲህ ወደ 7 የሚሆኑ ንጹሃኖች መጎዳታቸውን የአፋር አርብቶ አደሮች የሰማ ነው። ኮነባ የሚባል አዲስ ግንባር ፈጥረዋል ከሰዓት በኋላ ወይም በዚህ ጦርነት ተከፍቷል። እነዚህ ናቸው እንግዲህ ያው የአፋር የመረጃ ምንጮቻችን ይህንን ወረራ ያደረገብንን ህወሓትን ካሁን በኋላ እንግዲህ በየትኛውም ሁኔታ ጀምረን ምንተው አይደለም የሚል ነገር እያሰሙ ነው። መቀሌ ሁሉ እንገባለን የሚል ነው። በላይ እንግዲህ ያው ካውዱ እንዴት ይረዱታል የሚለው እንዳለ ሆኖ በዚህ ልክ ነው እየተናገሩ ያሉት። በአጠቃላይ አፋር ግን አሁን ከሰዓት በኋላ ያሉ መረጃዎች በሶስቱ ግንባር ድል ተገኝቷል። በአንዱ ግንባር ደግሞ ያው አሁንም ከባድ ጦርነት የተደረገ ሲሆን፣ ሌላ አምስተኛ ግንባር ግን ያው እንደተባለ ኮነባ የሚባለው ላይ ህወሓት ጦርነት መክፈቱን ነው እየሰማ ነው። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ በአንተ በኩል ያሉትን ጨምርና መርሃ ግብራችን ዘጋለን። ጥሩ በለጠ፣ በጣም አመሰግናለሁኝ። ያው እንደ የአፋር አሁን የተያዙበትን ቦታዎች በፍጥነት መልሶ ማስለቀቁ ምናልባት እንደ ጥሩ ነገር ነው እንዳልኸው፣ እንደ ድል ይታያል አይታይም ሌላ ጉዳይ ነው። ምክንያቱም ህወሓት ለአጭር ጊዜም ቢሆን አንድም ቦታ ሲይዝ ምን እንደሚያደርግ አይተነዋል በተግባር። በሰው ህይወትም ላይ በንብረትም ላይ የሚያስከትለው ጉዳት በጣም መጠነ ሰፊ ነው። መልሶ ወደ ነበረበት ሁኔታ ለመመለስም የሚወስደውን ጊዜና ሀብት፣ ጉልበት፣ የማይተካውን የሰው ህይወት ስናስበው ህወሓትን ቀድሞ በመከላከል ላይ የተመሰረተ ስራ ከመስራት ነው ውጤት ሊገኝ የሚችለው። ለማናቸውም መልሶ በዚህ ፍጥነትም ተመልሶ እንቅስቃሴው እንደዚህ መድረሱ ጥሩ ነገር ነው። ስጋቶችን በተመለከተ በለጠ ቅድም አንስተዋል፣ ተደጋጋሚም በመረጃዎቻችንም አንስተናል። ይሄ በአፋር በኩል የሆነውን እንዳለ ሆኖ በአማራ ክልል በኩልም ከፍተኛ ስጋት እንዳለ ቦታዎቹን እያነሳን መረጃዎችን እናደርሳለን። የአማራ ክልል መንግስትም ይህንኑ አረጋግጧል። ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋን እየተዘጋጀ ነው ብሏል የአማራ ክልል መንግስት። ቦታዎችንም ይፋ አድርጓል። ያው እኛ የምንጠቅሳቸው ቦታዎች ናቸው። በአብዛኛው በወልቃይት አዳርቃይ ሰሜን ጎንደር ማለት ነው። እንዲሁም በዋግና በራያ በኩል ያለውን እንደዚሁ ቦታዎችን እየጠቀሰም ስጋቱንና የአጠቃላይ የኃይል ማሰባሰብ እንቅስቃሴውን በተመለከተ መረጃ እንዳለው የሚያመለክት ነገር ነው ያወጣው የአማራ ክልል መንግስት ይህንን ብሏል ምለው የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ ለአህዱ የገለጹትን በመጥቀስ ይሆናል። ሌላኛው መረጃ እኛም ደጋግመን ያነሳ ነው። ይህም እንዲሁ በአጋጣሚ ከትናንትም ወዲያ እያነሳን ነበረ በቃለ ምልልስም በመረጃም የወልቃይት አካባቢ ረዥም ጊዜ ኤሌክትሪክ ሳያገኝ መቆየቱ ለነዋሪዎቹ ያለውን ጫና እንደዚሁ እያነሳን ነበረ። በአካልም በሄድንበት ጊዜ ይህንን ታዝበናልና አሁን የኢትዮጵያ ኤሌክትሪክ ኃይል እንደገለጸው ከሆነ የሁመራና ዋግ አካባቢዎች ያው ወልቃይት መሆኑ ነው እንግዲህ ሁመራ ብሎ የገለጸው፣ እንዲሁም የዋግ አካባቢዎች ረዥም ጊዜ ነው መብራት ከአንድ አመት በላይ ነው መብራት ያላገኙት። የኤሌክትሪክ ኃይል እንዲያገኙ በቅርብ ስራዎች እየተሰሩ ነው የሚል ነገር ተናግሯል። ጅምሩ እንዳለ መናገሩም ጥሩ ነው። እስካሁኑ በዝምታ ብዙ ዋጋ ነው የከፈሉት እነዚህ አካባቢዎች። ከዚህም ባለፈ የጥምቀት በዓል ሲከበር የገና በዓል ሲከበር ላሊበላን የተመለከተ ከመብራት ኃይል ጋርና ከውሃ ጋር እያነሳን ነበር በለጠ እንደምታስበው ሰውና ጄኔሬተሮች ናቸው መጥተው ለበዓሉ የሆኑት እና እነዛ ጄኔሬተሮች ከገዋኒ የመጡ ስለመሆናቸውም የኤሌክትሪክ ኃይል ይፋ አድርጓል። ና ላሊበላም አካባቢ ስለዚህ የመብራቱን ጉዳይ አብሮ መታየት ያለበት ነው። የራያም ሌሎችም አካባቢዎች እንደዚሁ በተመሳሳይ ከመብራት ጋር የተገናኘውን አገልግሎት ነዋሪዎቹ በእጅጉ የሚፈልጉት ነው። በመጨረሻ ማንሳት የምፈልገው ለስድስት ወራት ተጥሎ የነበረው በህወሓት ጦርነት ምክንያት
ለስድስት ወራት ተጥሎ ነበር አስቸኳይ ጊዜ አዋጅ በለጠ እንደምታስታውሱ። በተለይ ወደ መሀል ሀገር ህወሓት ክስከሴ ላይ በነበረ ጊዜ አስቸኳይ ጊዜ አዋጅ ተጥሎ ብዙ ስራዎች እንደተሰሩ እናስታውሳለን። በእርግጥም ጥቃቱን ለመመከት ያስቻሉ ብዙ እንቅስቃሴዎች ነበሩ። በተለይ በየከተማው ያሉ ተጠርጣሪዎችን ወደ ማቆያ በመውሰድ ዘንድ የተገኘውን ፎይታ ብዙ ከተሞች የሚዘነጉት አይመስለኝም። ከደሴና ከኮምቦልቻ በኋላ ብዙ ትምህርት ተወስዶ ነበረ። አሁን ብዙዎቹ ተለቋል። በእርግጥና በዛ አስቸኳይ ጊዜ አዋጅ ብዙ ስራዎች የተሰሩ እንደሆነ ቢታወቅም፣ አሁን ግን ሁኔታዎቹ ሲገመገሙ በጣም የመሻሻል ስለታየ ስድስት ወሩን ሳያጠናቅቅ የቆይታ ጊዜው ሳያበቃ አስቸኳይ ጊዜ አዋጁ እንዲነሳ የሚል የሚኒስትሮች ምክር ቤት ውሳኔ ተላልፏል። የሚኒስትሮች ምክር ቤት ውሳኔ ለሕዝብ ተወካዮች ምክር ቤት ቀርቦ እንግዲህ ይጸድቃል ተብሎ ነው የሚጠበቀው። ይህ ማለት ብዙ ነገሮችን እንደሚያቀል ነው የሚገመተው። በተለይ አሜሪካን በተመለከተ ነው። እኔ ደጋግሜ የአሜሪካ ኤምባሲ በአዲስ አበባ የሚገኘው ሁልጊዜም የሚጠቅሰው ዜጎች ከኢትዮጵያ እንዲወጡ የሚል ማሳሰቢያ በሚጽፍበት ጊዜ ሁሉ የአስቸኳይ ጊዜ አዋጅ ላይ ነች ሀገሪቱ የሚል ነው ያነሳው የነበረው ሁልጊዜም በመግለጫዎቹ። እና እሱን እያየን እንግዲህ ብዙ ጊዜ አንስተነዋል። ና አሁን ያለበትን ሁኔታ ዘንግታችሁት ነው ወይ ብሎ ዜጎችም ኢትዮጵያውያንም እስከ መሳለቅ በኤምባሲው ማሳሰቢያ ምን አስባችሁልን ነው እስከ ማለት ሁሉ ጥርጣሬ ሲነሳ ነበረ። ለማናቸውም ምክንያት እያሉ ያቀርቡት የነበረው ነገር ተነስቷል ማለት ነው። እንግዲህ ምን ምክንያት ይበጣል እሱን የምናየው ይሆናል። በእርግጥ አዳዲስ እንቅስቃሴዎች፣ የዲፕሎማሲ እንቅስቃሴዎች አሁን ለዘብ እያሉ ተመልሰው ወደ መደበኛ እንቅስቃሴያቸው እየገቡ ስለመሆኑ የሚያሳዩ ነገሮች አሉ። የአፍሪካ ህብረት የመሪዎች ስብሰባ አሁን አዲስ አበባ ይደረጋል። ስለዚህ ከዛ አንጻር የአስቸኳይ ጊዜ አዋጁ ተነሳ የሚለው ብዙ ፖለቲካዊ አንድምታ ይዞ ይመጣል። ከዲፕሎማሲ አንጻር፣ አጠቃላይ ከኢኮኖሚ እንቅስቃሴውም አንጻር ጥቅምት 23 ነበር እንግዲህ የታወጀው በለጠ ስድስት ወር ሳይሆነው ነው የተጠናቀቀው ወይም ደግሞ እንዲነሳ ውሳኔ የተላለፈው። በቅድመ ሁኔታ ነው በላይ በነገራችን ላይ ያንም ሲጣል የሀገሪቱ ሁኔታ የሚሻሻል ከሆነ ስድስት ወሩ ላይ ጨርስ ይችላል የሚልም ቅድመ ሁኔታ አስቀምጦ ነው። ትክክል ነው። ያው ሁኔታዎቹ ደግሞ አስገዳጅ ቢሆኑ ከስድስት ወርም ሊራዘም ይችል ነበረ። ገምግሞ በዚህ አጭር ጊዜ ይህን ማድረጉም ተገቢ ነው። በዛው ልክ ግን ደግሞ መሀል ሀገር ላይ ያለው ሌሎች ሀገሪቱ አካባቢዎች ያለው ይሄ እንደዚህ ለዘብ ማለቱ ሲታይ፣ ቅድም አማራ ክልልም በስጋት ያነሳው አፋርም አካባቢ ያለው ከፍተኛ ስጋትና በተግባርም ደግሞ እየሆነ ያለውን ነገር መዘንጋት አያስፈልግም። ከዚሁ ጋር በተገናኘ ደግሞ ምናልባት እንዳየ አካባቢው ሁኔታም አንዳንድ ገደቦችን እየጣሉ የዜጎችን ደህንነት ማረጋገጥ ግን ደግሞ መዘንጋት ያለበት አይመስለኝም። አሁን አፋር እየከፈለ ያለውን ዋጋ በተግባር ስለሚታይ ከአስቸኳይ ጊዜ አዋጅ አንጻር ህወሓትን በትግራይ ክልል አስቸኳይ ጊዜ አዋጅ ጥሩ አስቸኳይ ጊዜ አዋጅ ስር ነው ያለው የትግራይ ክልል ይህን አብሮ ማንሳት ያስፈልጋል። እሱ ያው ደጋግሚ ይህ እንደምለው በፓርቲ ደረጃም ያልተመዘገበ ነው ቲፒኤልኤፍ፣ በመንግስት ደረጃም ደግሞ እውቅና ተነፍጎት በሽብር የተፈረጀ ነው። ስለዚህ ህወሓት የሚያወጣው ህግ እንደ ህግ አይቆጠርም፣ ግን እንዳልከው እንደዛ ይላል። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ይህን ይመስል ነበር። በሌሎች መረጃዎች እንገናኛለን። መልካም ጊዜ።